ራሳችሁን ለካህናት አሳዩ። እሁድ ጳጉሜ 3 ከሉቃስ ወንጌል ምዕራፍ 17 ከቁጥር 13 እስከ 18 እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉ። አይቶም ሂዱ ራሳችሁ ለካህናት አሳዩ አላቸው። እነሆም ሲሄዱ ነጹ። ከነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምጽ እግዚአብሔርን እያከበረ ተመለሰ። ያመሰገነውም በእግሩ ፊት በግንባሩ ወደቀ። እርሱም ሳምራዊ ነበር። ኢየሱስም መልሶ 10 አልነጹምን? 9ስ ወዴት አሉ? ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብሩ የተመለሱ አልተገኙም አለ። ለምጻም መጠበቅ የሚኖርበት ርቀት ነበር። በሩቅ ቆመው እየጮሁ ማረን አሉ። ይህ ምህረት ከበሽታው ከለምጽ በላይ ተያያዥ ሸክሞች ይከብዱ ስለነበረ ከሚያስታምሙት በርካታ ችግር ነፃ እንዲያወጣቸው ነው። ለምጽ በሽታ ነው። ካህን ይህ ሰው በለምጽ ተመቷል ካለ ከሰው ተነጥሎ መኖር አለበት። ቃጭል ይዞ ሰዎች በውስን ክበብ ውስጥ እንዳይጠጉትና እንዳይረግሱ ራሱን እያወጀ ይኖራል። ማንም ለምጻም ህመሙን ከማሰብ በላይ ማኅበራዊ መገለሉ ያሳስበዋል። በወቅቱ በማኅበረሰቡ ለምጽ እግዚአብሔር ስለ ኀጢአት የሚያመጣው ቅጣት ነው ብሎ ያምናልና ራሳቸውን ከሰው ሰውም ከራሱ ለይቷቸው የአምላክ ቁጣው ወርዶብኛል በሚል የኀጢአታቸውን ልክ እያሰላሰሉ የሚኖሩ የዕድሜ ልክ የደዌ እስረኞች ኢየሱስ አገኛቸው። የደዌ ምንጭ ኀጢአት ነውና የሥቃያቸውን ሥር ሲያደርቅ እንደገና ከመወለድ ያለፈ ዕድል ሰጣቸው። ጌታ ኢየሱስ ይፈውሳቸው የፈውስ ሥርዓት ውስጥ አልገባም። ሂዱና ራሳችሁን ለካህናት አሳዩ በማለት ለምጻም ብሎ ያወጀውን ሰው ነፃ ብሎ አዋጅ እንዲገለብጥ ማድረግ ነው። ክፉ ስም የተሰጠው በቀላሉ የመንደር ወሬና አሉባልታ አያስለቅቀውም። የተዋረደ ማንነት እንዲለብስ ሁኔታዎች ያስገደዱት ሰው ፈጣሪ ጣልቃ ገብቶ ታላቅ የፈውስ አዋጅ ካላደረገለት በቀላሉ አያገግምም። ተፈውሰሃል፣ ራስህን ለካህን አሳይ። ሰው በብዙ ትላንትና ያስረሃል፣ እግዚአብሔር አስቀድሞ ተመልክቶሃል። እንዲህ ዐይነቱ ጉብኝት ያገኘ ሰው ከማመስገን እንዲጎድል ፈጽሞ የተገባ አይደለም። ለማመስገን የተመለሰ አንዱ ሳምራዊ ነው። በጌታ ኢየሱስ ትዝብት ፈውስ ካገኙ ከሌሎች አንጻር ብዙም የማይጠበቅበት የሩቅ ሰው ለምስጋና ተመለሰ። በራሴ ድካም፣ በማኅበረሰብ ስም አሰጣጥ፣ በአጋጣሚም ክፉ ዕጣ ገጥሞኝ ሊሆን ይችላል። ይህ የአዲስ ዘመን ዋዜማ ነው። አዲስ ዘመን ማለት ለለምጻም ከፈውስ ማግስት የሚኖረው ሕይወት ዐይነት ነው። የእግዚአብሔርን ልጅ መጥራት ጌታ ሆይ ማረኝ ማለት ራስን ከተገለሉበት ካምፕ አሻግሮ የአሳሪውን የማኅበረሰብ ወግ ሳይሆን የፈቺውን የፈጣሪ ምሕረት ማየት ያስፈልጋል። ቀና ብሎ ለመሄድ ስኬታማ ለመሆን በእግዚአብሔር ፊት በጽድቅ ለመመላለስ ምሕረት ለመለመን ንቁ መንፈስና ቆራጥ ወኔ እንደሚያስፈልግ ሁሉ ከወደቁበት ለመነሳት የተበላሸ ስም ለመመለስ ከታሰሩበትም ለመፈታት የመንፈስ ብርታት ያስፈልጋል። ተጣርቼ ዝም ብለኸኝ አታውቅም። አድርገህልኝ ሳላመሰግንህ ያለፍኩባቸው ጊዜያት ግን ብዙ ናቸው።
በጎነትህን እንደ አዘቦት ክስተት ስለተመለከትኳቸው ስንፈናዎቼ ሁሉ ማረኝ። ባለፈው ዘመኔ በዚህ ክፉ ዘመን ለእኔ ፊትህን መልሰ መልካም ነገሮችን ከፊቴ አድርገሃል። ስለማላውቃቸው መቁጠር ስለምችላቸውና ልብ ስላልኳቸው መልካምነቶች ሁሉ አመሰግናለሁ። ጸሎት። እግዚአብሔር አባቴ ሆይ አንተ ባለ ብዙ ምሕረት ነህና አመሰግናለሁ። ከነበርኩበት የሁናቴዎች እስራት ሁሉ ስምህን ጠርቼ አልተውከኝምና በክፉ ቀን ሁሉ ስምህንና ምሕረትህን የምጠራበትን የጸሎት መንፈስ ስላደረክልኝም በጎነት ምስጋና የምመላለስበት ማስተዋል እንድትሰጠኝ በልጅህ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አሜን።